ሰላም ጤና ይስጥልን የአንዳፍታ ቤተሰቦች የኤርትራ ጦር በብዛት ሰፍሮበታል በሚባልበት በሽራሮ መስመር የኤሌክትሪክ መስመር ዝርጋታ ሊጀመር መሆኑ ተሰማ ለመሆኑ ይህ ዜና ከተሰማ በኋላ የዋት ነጭ ውሸት በአደባባይ እየወጣ መሆኑ ተነግሯል ትሰሙታላችሁ በከተማ የሰው ዘር የሚባል የለም ስጋቶች አርብበል። ብዙዎች በጭንቀት ውስጡ ነው የሚመጣውን ይጠብቃሉ የጉራጌ ዞን ዋና ከተማ የሆነችው ወልቂጤ ሌላ ህግ ከክልሉ ተላልፎባታል ይህም በበርካ ካርቶች ተቋሙ አስነስቶበታል በዝርዝር ይዘነዋል የአማራ ክልል ጠቅላይ ፍርድ ቤት ያልተጠበቀና እጅጉኑ አነጋጋሪ የተባለ ውሳኔን ዛሬ አሳልፏል ውሳኔው በማን ላይ ነው ምንድን ነው የተወሰነው የሚለውን በዝርዝር እንነግራችኋለን የአንድ ክፍለ ከተማ ከፍተኛ ባለስልጣን በቁጥጥር ስር መዋላቸውን ጨምረን ከባህር ማዶ ለማዕቀብ ዱላ ወይ ፍንክች ያለችው የአያቶላዋ ኢራን ምዕራባዊቷን ዌልስን በኳታር ምድር አንበርክካለች ታደምጡታላችሁ ቆይታችሁን ከአንድ ሀፍታ ጋር ካደረጋችሁም እነዚህና ሌሎች መረጃዎችን ታደምጣላችሁ አብራችሁን ቆዩ የኤርትራ ጦር በብዛት ሰፍሮበታል በሚባልበት በሽራሮ መስመር የኤሌክትሪክ መስመር ዝርጋታ ሊጀመር መሆኑ ተሰማ ህዋት ለደህንነቴ ስጋት ነው ያለው የኤርትራ ጦር በአቅራቢያው ግዙፍ ጦር አቁሞበታል በሚባለው ከውመራ ሽራሮ እስከ ሽሬ ድረስ ያለው የኤሌክትሪክ ኃይል ማስተላለፊያ ከሀያ ቀን ባነሰ ጊዜ ውስጥ በድጋሚ አገልግሎት መስጠት እንደሚጀምር የኢትዮጵያ ኤሌክትሪክ ኃይል ገልጿል ጄኔራል ጻድቃንም አድዋ በኤርትራ ጦር ተሸበረች ሲሉ ነዋሪው ነጩሸት መሆኑን ዛሬ በይፋ አስታውቋል በህዋት በኩል በተደጋጋሚ የኤርትራ ጦር በትግራይ በተለይ አክሱም እና አካባቢው ላይ ምሽት ላይ ሴቶችን መድፈር ዘረፋና ግድያ እየፈጸመ ነው እያለ ሲከስ በዛሬ ዕለት የአድዋ ነዋሪ እውነቱን አውጥቷል በዛሬ በብዛት የእርዳታ ህሎችን ያገኙት የአድዋ ነዋሪዎች የህዋቱ ጄኔራል ጻድቃንና ጌታቸው ረዳ ያነሱትን ክስ ነጩ ሸት መሆኑን አመላክተው ከቻ ሁላችሁ ነፍሳችንን ለመታደግ ተጨማሪ እርዳታዎችን አስገቡልን ሲሉ የሰላም አየር መተንፈስ እንደጀመሩ ለኢትዮጵያ መንግስታዊ ሚዲያ ተናግሯል ይህ በእንዲህ ሳለ የኢትዮጵያ ኤሌክትሪክ አገልግሎት ከኤርትራ ጫፍ እስከ ማል ትግራይ የኤሌክትሪክ ኃይል ግንባታውን በመጪዎቹ ሀያ ቀናት እንደሚጀምር አስታውቋል አንዳንዶቹ በአካባቢው የሰፈረው የኢትዮጵያ ጦር ወይስ የኤርትራ ጦር የሚል ጥያቄን ሲያነሱ ነዋሪው ግን የዋታጣቂ ታጣቂ መቀሌን ማካከሉን አድርጎ ከአካባቢው በከባድ ሽንፈት ከተገፋ በኋላ ሰላም ሰፍኖ ተጠቅኗል የሚፈለገውም ይሄ ነው በማለት አሜሪካ ና ዋቶች ተቆርቋሪ መስለው የሚያሰሙትን ክስ ውሀ እንዳያነስ አድርገዋል ይህን ተከትሎ የአካባቢው ነዋሪዎች አገልግሎቱን በፍጥነት ለማስቀጠል እየተከናወነ ባለው ስራ ላይ እያደረጉት ላለው ድጋፍም ተቋሙ ምስጋና አቅርቧል ባለፉት ሁለት ዓመታት በሰሜኑ የኢትዮጵያ ክፍል በነበረው ጦርነት ምክንያት በአካባቢዎቹ የኤሌክትሪክ ኃይል አገልግሎት ተቋርቶ መቆየጡ የሚታወስ ነው የሰላም ስምምነቱን ተከትሎም አካባቢዎቹ ዳግም የኤሌክትሪክ ኃይል እንዲያገኙ እንዲያገኙ እየተሰራም ይገኛል በህግ ማስከበር ዘመቻው ወቅት ሰሜን ምስራቅና ሰሜን ምዕራብ ሪጅን የሚያስተዳደራቸው ከፍተኛ የኃይል ማስተላለፊያ መስመር ማከፋፊያዎች ጉዳት ደርሶባቸው መቆየቱ በኢትዮጵያ ኤሌክትሪክ ኃይል የከፍተኛ ኤሌክትሪክ ማስተላለፊያ መስመሮች ጥገና ክፍል ቴክኒካል ድጋፍ ስራ አስኪያጅ አቶ ተስፋዬ መንግስቱ ለይዜያ ተናግሯል የኤሌክትሪክ ኃይል አስተላላፊ መስመሮች ና ማከፋፊያዎች ጥገና ተጠናቆም ከሀያ ባጠረ ጊዜ ሁሉም አካባቢዎች መብራት ያገኛሉም ብሏል በኤሌክትሪክ አስተላላፊ መስመሮች ላይ ከፍተኛ ጉዳት እንደመድረሱ መጠንም የግባት እጥረት ቢያጋጥምም። ህብረተሰቡ ባይል ጦት የደረሰበትን ችግር ታሳቢ በማድረግ ቀን ከሌሊት እየተሰራ መሆኑን ገልጿል የአካባቢው ነዋሪዎች ሥራቸውን በፍጥነት እንዲያከናውኑ እያደረገላቸው ላለው ድጋፍም ምስጋናን አቅርበዋል የጉራጌ ዞን ከዛሬ ጀምሮ በኮማንድ ፖስት እንዲመራ ውሳኔ ተላለፈ በደቡብ ክልል የሚገኘው የጉራጌ ዞን ከዛሬ አርብ ህዳር 16 2015 ጀምሮ በኮማንድ ፖስት እንዲመራ መወሰኑን የክልሉ ሰላምና ጸጥታ ቢሮ ኃላፊ አለማየው በውዲ አስታውቋል የጉራጌ ዞን በኮማንድ ፖስት ስር እንዲሆን የተደረገው ከክልል አደረጃጀት ጥያቄ ጋር በተያዘ በአካባቢው የተፈጠረውን የጸጥታ ችግር በመደበኛ አሰራር ለማስተዳደር ባለመቻሉ መሆኑን የቢሮ ኃላፊ ገልጿል የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊው ይህንን ያስታወቁት የጉራጌ ዞን ወቅታዊ ሁኔታን በተመለከተ በሰጡት መግለጫ ነው የጉራጌ ዞን በተደራጀ ኮማንድ ፖስት እንዲመራ ትናንት ምሽት በደቡብ ክልል ቴሌቪዥን በተላለፈው መግለጫቸው ይፋ ያደረጉት አቶ አለማየው የኦፕሬሽኑ ስራ ፖሊስ ፖሊስና የክልሉ ልዩ ኃይል በቅንጅት እንደሚመሩት ተናግሯል ኃላፊው ይሄንን ካሉ በኋላ ወልቂጤን ጨምሮ በዞኑ አንዳንድ ከተሞች ላይ ውጥረት ነክሷል ፍርሃትም አርብቧል ሁለቱ አካላት ሌሎች የጸጥታ ሰዎችን ይዘው በተደራጀ መንገድ በአካባቢ ውስጥ እየተፈጠረ ያለውን የጸጥታ ችግር እንደሚያስተዳድሩም ነው ያነሱት በደቡብ ክልል በማዕከል ደረጃ ይህንን የሚያስተባብር አካል መቋቋሙን አክሏል ኮማንድ ፖስቱ በተደራጀ መንገድ በጥፋት ውስጥ ተቀላቅሎ ይንቀሳቀሱ የነበሩ ኃይሎችን በቁጥጥር ስር አውያለው ሲልም ገልጿል ይሁን እንጂ ይህንን የኮማንድ ፖስቱን መግለጫ ያጣጣለው የዞኑ ህዝብ እኛ ነው መብታችን ነው በክላስተር አንደራጅም በክልል ተደራጅተን የራሳችንን እድል በ ራሳችን እንወስናለን ያልነው በማለት በተደጋጋሚ ተቋማቸውን ሲያሰሙም ሰንብተዋል ከአማራ ክልል ጠቅላይ ፍርድ ቤት የተሰማው ዜና እጅጉኑ አነጋጋሪ ሆኗል በዘመነ ካሴ ላይ አቃቤ ህግ ያቀረበውን ክስ የክልሉ ጠቅላይ ፍርድ ቤት ውድቅ አድርጎታል የባህርዳርና አካባቢው ከፍተኛ ፍርድ ቤት አቃቤ ህግ በዘመነ ካሴ ላይ ያቀረበውን ክስ ውድቅ በማድረግ ለህዳር 26 2015 ነው ቀጠሮ የሰጠው ባሳለፍነው ህዳር 12 2015 በነበረው ችሎት በአቃቤ ህግ በኩል የቀረበው ክስ በዘመነ ጠበቆች በኩል የክስ መቃወም ያቀርቦ ለዛሬ ህዳር 16 ሐምስ ቀጠሮ መሰጠቱ የሚታወስ ሲሆን በቀጠሮ መሠረትም ዘመነ ካሴ በከፍተኛ ፍርድ ቤቱ በዛሬው ለቀ ቀርቧል ይህንን ተከትሎም ችሎቱ በጠበቆች በኩል የቀረበውን የክስ መቃወሚያ በመቀበል የአቃቤ ህግን ክሱ ድቅ አድርጓል አቃቤ ህግ ክሱን አሻሽሎ እንዲቀርብ ሲል ፍርድ ቤቱም ለህዳር 26 ቀን 2015 ቀጠሮን ሰጥቷል ከመሬት ዝርፊያ ጋር በተያዘ የለሚኩራ ክፍለ ከተማ ከፍተኛ ኃላፊን ጨምሮ አስራ ሁለት ግለሰቦች በቁጥጥር ስር መዋላቸው ተገለጸ ከመሬት ዝርፊያ ጋር በተያዘ የተያዙት የወረዳ አራት ዋና ስራ አስፈጻሚ ና ሌሎች 12 ግለሰቦች መሆናቸውንም የከንቲባ ጽፈት ቤት አስታውቋል የአዲስ አበባ ከተማ አስተዳደር ከመሬት ዝርፊያ ጋር በተያዘ ሲያደርገው በቆየው የማጣራት ስራም በለሚኩራ ክፍለ ከተማ የወረዳ አራት ዋና ስራ አስፈጻሚ የሆኑትን ለምለም አባይነን ጨምሮ የክፍለ ከተማ በመሬት ጉዳይ የወስኑ የነበ በሩ አመራሮች ባለሙያዎች ደላሎችና ከህብረተሰቡ ውስጥ በዚህ ድርጊት የተሳተፉትን ጨምሮ 37 ሰዎችን በመለየት ለህግ እንዲቀርቡ እንቅስቃሴ ከተጀመረ ጊዜ አንስቶ 12 ግለሰቦች በቁጥጥር ስር እንዲውሉ ተደርጓል ምን ያለው ቀሪዎቹ ግለሰቦች ፖሊስ ክትትል እያደረገባቸው መሆኑንም የከንቲባ ጽፈት ቤት አስታውቋል በሶማሊያ ና ኦሮሚያ ክልሎች በኮሌራ በሽታ 17 ሰዎች መሞታቸውን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ አስታወቀ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ይፋ ባደረገው በሳምንታዊ ሪፖርቱ በሁለቱ ክልሎች የተከሰተው የኮሌራ በሽታ አስካውን በቁጥጥር ስር አለመዋሉ አሳሳቢ ነው ያለ ሲሆን አራት 400 ሰዎች በበሽታው መያዛቸውን በመግለጽ ከነዚህ ውስጥም 17 ሰዎች ህይወታቸውን ማጣታቸው አመላክቷል የበሽታው ተጠቂዎችን በሚመለከት በሶማሊያ ሶማሌ ክልል በሁለት ወረዳዎች ተከስቶ 125 ሰዎች የተያዙ ሲሆን ከነዚህ ውስጥ አስር ሰዎች ህይወታቸው አልፏል በኦሮሚያ ክልል ደግሞ ይህ የኮሌራ በሽታ በባሌዞን በአራት ወረዳዎች መከሰቱ የተገለጸ ሲሆን በዚህም 274 ሰዎች በበሽታው ሲያዙ የ ሰዎች ህይወት ማለፉንም ሪፖርቱ ጠቁሟል በሽታውን ለመከላከል በሚደረገው ጥረት የግብአት ጥረት መከሰቱ የበሽታውን ወደ ሌሎች ወረዳዎች የመዛመት እድል ከፍተኛ አድርጎታልም ተብሏል በድርቅ የተጎዳው ህዝብ አማራጭ በማጣቱ የተበከለው በውሃ ለመጠጥ እየተጠቀመ መሆኑንም በሪፖርቱ ተመላክቷል ዘላቂ መፍትሄ ለማምጣት የተሻለ ንጹህ የመጠጥ ውሃ አቅርቦትና ሽፋን ቅድሚያ ሊሰጠው እንደሚገባም ቢሮ አሳስቧል ከውጭ ምንጮች ወዳገኘናቸው መረጃዎቻችን ስናልፍ ድራማው ቀጥሏል ለማዕቀ ዱላ ወይፍንክች ያለችው ኢራን ዌልስን አሸንፋለች አምስት ሀገራትን በኳታሩ የዓለም ያሳተፈችው አፍሪካም የመጀመሪያ ድሏን አግኝታለች በሴኔጋል አማካኝነት ኢራንም ዘጠና ደቂቃ ተጠናቆ በተጨማሪ ሰዓት ሁለት ግቦችን አስቆጥራ ዌልስን ሁለት ለዜሮ አሸንፋለች ኢተገማች በሆነው በዚህ በኳታሩ የዓለም በእንግሊዝ ግማሽ ደርዘንጎል ጥርስ የነከሰች ያላቸው የአያቶሏዎቹ ሀገር ኢራን የእንግሊዝ ወይም የዩናይትድ ኪንግደም ቁራጭ የሆነችው ዌልስን በማሸነፍ ለዋን ተወታለች የዘንድሮ ያለም ዋንጫ የማንነት ጥያቄ ምዕራብያንና ምስራቁ አይል ጡዘት የጥቁርና ነጭ ፍጥጫ የሃይማኖት ጥያቄ የግብረ ሰዶማውያን መንፈስ ይመታል የሚሉ ጥያቄዎችም ጎልቶ የወጡበት ሆኗል በማዕቀብ ዱላ ወደፊት መገስገሷን አላቆመችም የምትባለው በመሳሪያ ምርምሯ ይበልጥ ስሟ የሚነሳው ኢራን ይህ ውድድር ከኳስ በዘለለ ድርብድል አድርጋ እንደምትወስደው ደግሞ ለቀባሪው ማርዳት ይሆናል በቀጣይስ ምን እና ይሆናል ያለማችንን ቅንጡ መኪና በ90 ደቂቃ ጨዋታ ያፈሱት የሳውዲ አረቢያ ተጫዋቾች ቡድን ጉዞስ እስከምን ይደርሳል አፍሪካስ በየትኛው ሀገር በኩል ስሟን ከፍ አድርጋ ታስጠራ ይሆን የኳስ ብራዚል መሆኑን ሪቻርልሰን በአክሮባቲክ ጎሉ አስመስክሯል የተባለለትን ጎል ድባቅ የሚመታ ጎል ይመጣ ይሆን አብረን እናየዋለን ውድ ሀፍታ ቤተሰቦች ለሰዓቱ የያዝናቸው ረጃዎች እነዚህን ይመስሉ ነበር ጤና ይስጥልን